አሁን ላይ የአቅርቦትና የፍላጎት አለመመጣጠን በሰፊው የሚታይበት የዘይት ምርት ሀገራዊ ፍጆታው በወር እስከ 74 ሚሊዮን ሊትር እንደሚያስፈልግ ይገመታል። ከውጪ የሚገባውና በሀገር ውስጥ የሚመረተውን ጨምሮ እየቀረበ ያለው ግን በወር 47 ሚሊዮን ሊትር ብቻ ነው። ይህም ማለት 26 ሚሊዮን ሊትር የገበያ ክፍተት እንዳለ ከገንዘብ ሚኒስቴር ያገኘነው መረጃ ያሳያል። የአቅርቦትና የፍላጎት አለመመጣጠን ቀዳሚው ተግዳሮት ሆኖ ይቀመጥ እንጂ ይህን ክፍተት ለመሙላት የተቋቋሙ ግዙፍ የሀገር ውስጥ የዘይት ፋብሪካዎችም በቂ የምርት ግብዓት የሚያገኙበት ቅድመ ዝግጅት እንዳልተደረገ የግብርና ምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው ያነሳሉ። ትላልቅ የዘይት ፋብሪካዎች እንዲቋቋሙ ካደረግን ግብዓት ያስፈልጋቸዋል። ኑግም ሊሆን ይችላል፣ ሰሊጥም ሊሆን ይችላል፣ ወይም ጎመን ዘርም ሊሆን ይችላል። ስለዚህ ከዚህ አንጻር ግብርናው በሰፊው ይጠበቅበታል። ይህን ለማድረግ ብዙ መሰራት ያለባቸው ስራዎች አሉ። በተለይ ከማምረቱ እስከ ፋብሪካው ድረስ እስከሚደርስ ባለው የእሴት ሰንሰለት ይሄ ቫሊዩ ቼን ውስጥ በምንለው ያሉ ተጫዋቾችን የገበያውን ስርዓት አስጠብቆ አዋጭ ሆኖ ለአምራቹም ለማኒፋክቸሪንጉም በሚጠቅም ሁኔታ መሰራት ያለባቸው ብዙ ነገሮች አሉ። ምርቱን በሀገር ውስጥ መተካት እስኪቻል የአቅርቦትና የፍላጎት ክፍተት ለመሙላት አዳጋች የሆነው በዓለም ላይ ያለው የምርቶች ዋጋ መጨመርን እንደ ምክንያት ያስቀመጠው የንግድና ኢንዱስትሪ ሚኒስቴር ግብዓቶችን በማስፋት ምርቱን በሀገር ውስጥ የመተካቱ ስራ አማራጭ የሌለው ተደርጎ እየተሰራ እንደሆነም ተገልጿል። ለምሳሌ ፓልምን ውሰድ። ለህብረተሰቡ የሚመጣው ፓልም ምግብ ዘይት ባለፈው ዓመታት ከነበረው ዋጋ በጣም ጨምሯል። ለሜትሪክ ቶን 600 650 እስከ 80 ነበር በሜትሪክ ቶን ይገዛ የነበረው። አሁን ዓለም አቀፍ ዋጋ ላይ 1200 ዶላር ገብቷል። ይሄ ኦልሞስት እጥፍ ነው። ሀገር ውስጥ ማምረት መጀመራችንም አንድ ትልቅ ነገር ነው። ይሄ ከአጭር ጊዜ አኳያ ነው የሚቀጥለው። ነገር ግን ሁሉም ፋብሪካዎች በተቻለ መጠን አንዳንዶቹ አሁን ጀምሯል ሰፋፊ የቆላ እርሻ በመውሰድ የዚህ የቅባትን ለማምረት መሬት ወስደው ጀምሯል። ነገም ዛሬም ምርትን በሀገር ውስጥ ማምረት ከውጭ የሚመጣው ምርት ሰብስቲቱት ማድረግ አሁን የጀመርነው እዚህ የፓልም ምግብ ዘይትና ስንዴ ላይ ሌሎች ምርቶችም ላይ ይህን መከተልና ለገበያው በቂ ምርት ማቅረብ ነው። የምርት ግብዓት አቅርቦት ምርትን በተገቢው መንገድ ለማከናወን ትልቅ ፋይዳ እንዳለው እሙን ነው። ለዚህ ደግሞ ግብርናው ትልቅ ኃላፊነት እንዳለበት የዘርፉ ምሁራን ያነሳሉ። ሰፊ ኢንቨስትመንት ወጥቶባቸው የተገነቡና እየተገነቡ ያሉ የዘይት ፋብሪካዎችም አሁን ላይ ተገቢውን የምርት መጠን ሲያቀርቡ አይታዩም። ይህን ክፍተት ለማስተካከል የግብርናና ንግድና ኢንዱስትሪ ሚኒስቴር በአጭር ጊዜ እቅድ አዘጋጅቶ በስራ ላይ እንደሚገኝ የግብርና ሚኒስትሩ አቶ ኡመር ሁሴን ገልጸውልናል። በስሞል ሆልደር የማይመረጡ ምርቶች አሉ። ለምሳሌ ተልባ እና ሌሎች እነዚህ ሃይላንድ ላይ የሚመረቱ ነገሮችን አርሶ አደሩ እንደ ኦፕሽናል ወይንም ደግሞ ፋሎ ሲስተምን ለመጠቀም የሚጠቀምበት እንጂ በስሞል ሆልደር ሰርተ የምታመጣው ነገር አይደለም። እነኚህም በደንብ ለየንና አንድ በአንድ አንደኛ ፋብሪካዎች ምን ያህል ይፈልጋሉ፣ ሎካል ኮንሰምፕሽን ሌሎች ምን ያህል ይፈልጋሉ፣ ኤክስፖርቱ ምን ያህል ይፈልጋል፣ አጠቃላይ እንደ ሀገር በአመት ስንት ነው የምንፈልገው በእነዚህ ነገሮች የሚለውን ዲቴሉን ሰራ። አሁን አፕካሚንግ ዊክስ እነኛን ሰዎች መልሰን ጠርተን ተከፋፍለናል። የምርቱን ፓርት እኔ ልሰራ፣ የዛኛው ፍላጎት ፓርት እነሱ ሊሰሩ፣ አንድ ላይ መጥቶ የእኛ ልጆች አናበውታል። ነገር ግን ስቴክሆልደሮቹ ባሉበት አቅርበ ልንወያይበት። አሁን የዘይት ፋብሪካዎቹ ያሉበት ቦታ ላይ ምርት በማምረት ሂደት ፕራይቬቶች መግባት አለባቸው። ኦብቪየስሊ በክረምት በሚመረተው ብቻ ይህን ፍላጎት ማሟላት አንችልም። የምትመረተዋ ትንሽ ናት፣ በስሞል ሆልደሯ አትመረጥም። እሷም ደግሞ ወደ ውጭ ትላካለች፣ ትልቅ እንትን ስላለው ማለት ነው ኤክስፖርት ላይ። ይሄንን ኢንትግሬትድ የሆነ እቅድ እናዘጋጅ ብለን ፍላጎትን ያማከለ እቅድ ተዘጋጅተዋል።